ጋይስ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለማታቆኝ ሰላም እባላለሁ። ለዛሬ ጀላችሁ መጣሁት። ብዙዎቻችሁ በጠይቃችሁኝ መሰረት እንዴት ነው በብሄርሽ የምታስተካክዩ ስላላችሁኝ እሱን ነው ጀላችሁ መጣሁት። ግን በአማርኛ በብሄር ምን ማለት እንደሆነ ምንም ባስብ ስላልመጣልኝ ግን ያለም ደግሞ ማይመስልኝም። ግን ካለ እናንተ ብታቆት ካለ ኮሜንት ላይ ተውልኝ። አሁን ወደ ቪዲዮ ስታችኋለሁ። የሚያስፈልጉ ነገሮች ሁለት ብቻ ነው፣ ጄል እና እንዲሁም ደግሞ የጥርስ ብሩሽ ይሆናል። በደንብ አርጎ ስሙዝን ያደርግልን። የምጠቀመው ጄል ኢኮ ጄል ነው። 100% ንጹህ ኦሊቭ ኦይል የተሰራ ነው። እንዲሁም ደግሞ ምንም አይነት አልኮል የለውም። ስለዚህ ጸጉራችንን የማድረቅ እና እንዴት ነው ነጫጭ የሆኑ ነገሮች የማውጣት ባህሪ የለውም። አሪፍ ጄል ነው። እሱን በመጠቀም በደንብ አድርጌ ስሙዝ አድርጌ ብሄሬን አስተካክላለሁ ማለት ነው። እንዳያችሁት ምንም ጊዜ የሚፈጅ አይደለም። ነገር ግን በፊታችን ገጽታ ላይ ብሄር ሲኖረን እና ሳይኖረን በጣም ከፍተኛ ልዩነት ነው ያለው። አሪፍ ውበት ይሰጠናል። ስለዚህ እንደዚህ እያስተካከላችሁ መዋብ ትችላላችሁ ማለት ነው። እንደተለመደው ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። እንዲሁም ደግሞ ሁሌም ሰኞና አርብ የምለቀው ቪዲዮ ወደ እናንተ ቀጥታ እንዲመጣላችሁ የደውሏ ምልክትን መጫን እንዳትረሱ። ቪዲዮን ከወደዳችሁት ላይክ፣ ሼር እንዲሁም ደግሞ ካመንት አድርጉልኝ። ምንም አይነት አስተያየትና ጥያቄም ካለ ኢንቦክስም ካመንት ማድረግ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።